Okay. Yom Academy, lecture 4, unit conversion. Under chapter 1, what we call preliminaries. ስለዚህ preliminaries በሚለው ስር ወይም በቻፕተር 1 ስር አራተኛው ሌክቸራችንን ዩኒት ኮንቨርሽን የሚለውን በዛሬው ሌክቸር እናያለን። ስለዚህ ኮንተንቶቹ ምንድነው? conversion of lengths, units of length or length unit, conversion of mass unit, conversion of volume units, conversion of temperature, conversion of force, conversion of pressure, and finally there will be based on some conversion methods you will have some homework ይኖራችኋል ማለት ነው። ኦኬ conversion of length units lengths ስለዚህ lengthሶችን እንግዲህ እንዳልኳችሁ እኛ ሀገር ላይ ካልኩሌሽኖች የሚሰሩት ኤቭሪቲንግ የሚሰሩት በአሳይንት ነው። ስለዚህ በተለያየ ዩኒት ሲሰጠን ወደ አሳይንት መቀየር መቻል አለብን ማለት ነው። ስለዚህ የዛን ዩኒት ኮንቨርሽን ማወቅ ይጠበቅብናል። ለምሳሌ ሌንግዝን ኢንች በኢንች የተሰጠን ሌንግዝ አሁን ቤታችን ብዙ ጊዜ ምን አለ ቴሌቪዥን 21 ኢንች ነው 14 ኢንች ነው 32 ኢንች ነው ይባላል። ያን በሜትር ቀይራችሁ ታስባችሁ ታውቃላችሁ? በሜትር ምን ማለት ነው? 21 ኢንች ማለት በሜትር ስንት ሜትር ማለት ነው? ስለዚህ ያለ መቀየር ይሄን ዩኒት ኮንቨርሽን ሜተድ ማወቅ ይጠበቅባቸዋል። በስንት ነው ማባዛው የሚለው ማወቅ ይጠበቅባቸዋል ማለት ነው። ስለዚህ ኢንችን ወደ ሜትር በምንቀይርበት ጊዜ ምንድነው 21 ኢንች ከተባለ ለምሳሌ ያን 21 በ0.0254 በምናባዛበት ጊዜ ምን ያህል ሜትር እንደሆነ እናውቃለን ማለት ነው። ባይ ዘ ሴም ፋሽን ፉትን ወደ ሜትር ስንቀይር ደግሞ በፉት የተሰጠንን ቫልዩ በ0.3048 በማባዛት ያን በፊት የተሰጠንን ቫልዩ ወደ ሜትር እንቀይራለን። ማይል፣ ያርድ፣ አንገስትሮም፣ ፌርሚ። ስለዚህ እነዚህ ሙሉ ምንድናቸው? ሌንግዝን ሜዥር የምናደርግባቸው ዩኒቶች ናቸው። እነዚህን ዩኒቶች ግን ለካልኩሌሽን ኦር ለሌላም ነገር አፕሊኬሽን ነገር ስራ ላይ ስንሰራ ኮሚኒኬት ማድረግ የምንችለው እዚህኛ ሀገር ላይ ሞስት ኦፍ በሜትር ነው አይደል? ምክንያቱም አሳይንት አክሰፕት አድርገን የምንጠቀም ሀገሮች ነን። ስለዚህ ወደ ሜትር መቀየር ስለሚጠበቅብን እነዚህ ኮንቨርሽን ፋክተሮችን በመጠቀም እንቀይራለን ማለት ነው። ስለዚህ እነዚህን ኮንቨርሽን ፋክተሮች ብትይዟቸው ጥሩ ናቸው። ያው ዴይ ቱ ዴይ አክቲቪቲያችሁ ላይ ካልኩሌሽን ስትሰሩ ያው ብታውቋቸው መያዝ ላያስፈልግ ይችላል። ብታውቋቸው ግን ጥሩ ነው የሚል ነው። ወዴት እንሄዳለን? ማስ እንግዲህ በተለያዩ ዩኒቶች ሜጀር ሊደረግ ይችላል። ከነሱ ውስጥ በፓውንድ፣ በኦንስ፣ ዴሲግራም፣ ሚሊግራም፣ ሜትሪክ ቶን በእነዚህ ሜጀር ይደረጋል። ግን ወደ አሳይንት ዩኒት ደግሞ መቀየር መቻል አለብን። ኦር ከአሳይንቱም ደግሞ ወደ እነዚህ ዩኒቶች መቀየር መቻል አለብን። ያንን ለማድረግ እነዚህ ኮንቨርሽን ፋክተሮች ኦፕሬሽኖች ያስፈልጉናል። ፎር ኤግዛምፕል አንድ ሜትሪክ ቶንን ወደ ኪሎግራም ለመቀየር የተሰጠንን ሜትሪክ ቶን ዋጋውን ለምሳሌ 3 ሜትሪክ ቶን ስንት ኪሎግራም ነው ብትለኝ 3 ሲባዛ በ1000 ነው ማለት ነው። ስለዚህ በቶን የተሰጠን ቫልዩ በሺህ በማባዛት ወደ ምን ትቀይረዋለህ? ወደ ኪሎግራም ትቀይረዋለህ። ለምሳሌ እዛ ጋር ዴሲግራም። ስለዚህ ዴሲግራም ቫልዩን ደግሞ ወደ ኪሎግራም ለመቀየር በዴሲግራም የተሰጠንን ቫልዩ በምናባዛለን በ0.0001 በማባዛት እንቀይረዋለን ማለት ነው። ስለዚህ እነዚህ ቤዚክ ኦፕሬሽኖች ናቸው። ኮንቨርሽን ፋክተር ኮንቨርት ለማድረግ የምንጠቀምባቸው ኮንቨርሽን ፋክተሮች ናቸው። የማስ ኮንቨርሽን ማስ ዩኒቶችን ኮንቨርት ስናደርግ ከዚህ ያልፈን በቃ አብዛኞቹ እነዚህ ናቸው የምንጠቀማቸው። እነሱን ወደ ኪሎግራም መቀየር ከቻልን that's good። ኔክስት ኮንቨርሽን ኦፍ ቮሊዩም ዩኒትስ። እንግዲህ ቮሊዩም በተለያየ በሌትር ሜጀር ይደረጋል፣ በባሬል ሜጀር ይደረጋል፣ በኪዩቢክ ዴሲሜትር፣ በጋሎን ሜጀር ይደረጋል። እነዛ ነገሮች ቮሊዩምን ኤስአይ ዩኒት ግን ሜጀር የምናደርገው ወደ ሜትር ኪዩብ መቀየር መቻል አለብን። ስለዚህ ያንን ወደ ሜትር ኪዩብ ለመቀየር እነዚህን ኦፕሬሽኖች ማወቅ መቻል አለብን ማለት ነው። ለምሳሌ አንድ ጋሎን ወደ ሜትር ኪዩብ ለመቀየር ከፈለግን በጋሎን የተሰጠንን ቫልዩ በስንት በ0.00379 ማብዛት ይኖርብናል ማለት ነው። የዛኔ ያንን በጋሎን የተሰጠንን ቫልዩ ወደ ሜትር ኪዩብ ቀየረን ማለት ነው። አንድ በበርሜል የተሰጠን ኳንቲቲ ለምሳሌ ብዙ ጊዜ ያው ቢዝነስ ዜና ማታ ዜና የምታዩ ከሆነ ቢዝነስ ዜናዎች ላይ ነዳጅ ይሄን ያህል በርሜል ነዳጅ ምናምን የሆነች መርከብ ጭና ይሄ ወደብ ላይ ደረሰች ምናምን ይባላል። ስለዚህ ወደ ሜትር ኪዩብ መቀየር ብንፈልግ ማወቅ ብንፈልግ ስለዚህ የበርሜሉን ብዛት በምን እንቆጥራለን? በምን እናባዛለን?
በ0.1589 በማባዛት ወደ ሜትር ኪዩብ መቀየር እንችላለን ማለት ነው። ስለዚህ ይሄ እዚህ ጋር የምታዩት ኦፕሬሽን ቮሊዩም ዩኒቶችን ኮንቨርት ለማድረግ ነው። ወዴት? ወደ ሜትር ኪዩብ ለመቀየር። ከሜትር ኪዩብ ደግሞ ወደ ኋላ ለመቀየር ያው ማባዛት የነበረውን ማካፈል ነው ማለት ነው። ቀላል ነገር ነው። ኮንቨርሽን ኦፍ ቴምፕሬቸር ነው። ስለዚህ ቴምፕሬቸር ቤዚካሊ ሜጀር የሚደረጉት በፋራናይት፣ ሴልሺየስ እና ራንኪን ስኬል በሚባሉት በእነዚህ በሶስቱ ነው ማለት ነው። ስለዚህ ኤስአይ ዩኒታችን የቴምፕሬቸር ቅድም እንዳልኳችሁ ሌክቸር 1 or 2 ላይ እንደተነጋገር ነው ኬልቪን ነው ማለት ነው የቴምፕሬቸር ኤስአይ። ስለዚህ ወደዛ መቀየር ይኖርብናል። ስለዚህ እነዚህን ኦፕሬሽኖች በመጠቀም ከፋራናይት ወደ ኬልቪን፣ ከሴልሺየስ ወደ ኬልቪን፣ ከራንኪን ወደ ኬልቪን ኢቭን ከኬልቪን ወደ ራንኪን ወደ ኋላ መቀየር እንችላለን። ማባዛት ከነበረ ማካፈል፣ መደመር ከሆነ መቀነስ፣ መቀነስ ከሆነ መደመር እያደረግን ማለት ነው። ስለዚህ በእነዚህ ኦፕሬሽን በማድረግ ቴምፕሬቸር ዩኒቶችን ኮንቨርት ማድረግ እንችላለን ማለት ነው። ኮንቨርሽን ኦፍ ፎርስ ዩኒት። ስለዚህ ፎርስ ኤስአይ ዩኒት እንደምናውቀው ኒውተን ነው። ኒውተን ፊዚሽያን ማለት ነው። በሱ በራሱ ነው ዲዛይን የተደረገው እና ፎርስ ሜጀር የሚደረጉ ዳይናል፣ ግሬን፣ ኪሎግራም ፎርስ፣ ፓውንድ ፎርስ፣ ፓውንዳል፣ ኬአይፒኤስ በእነዚህ ፎርስ በእነዚህ ዩኒቶች ሜጀር ተደርጎ ሊቀመጥ ይችላል። ስለዚህ እኛ ግን ወደ ኒውተን መቀየር መቻል ይኖርብናል። ስለዚህ ዳይን ወደ ኒውተን ለመቀየር ኦፕሬሽን ይሄ አለ። ግሬን ወደ ኒውተን ለመቀየር እንደዛ፣ ፓውንድ ፎርስ ወደ ኒውተን ለመቀየር በዚህ ሲግኒፊካንት በዚህ ዲጂት ማባዛት ይኖርብናል ማለት ነው። ስለዚህ እነዚህ ኮንቨርሽን ኦፍ ፎርስ ዩኒቶችን እንዴት ኮንቨርት እናደርጋለን ወደ ኒውተን ወር ከኒውተን ወደ ሌሎች ዩኒቶች እንዴት ኮንቨርት እናደርጋለን የሚለውን ከዚህ እናገኛለን ማለት ነው። then what we call conversion of pressure units እንግዲህ ፕሬሸር ሜጀር የሚደረገው በተለያየ ነው አይደል? በቶር፣ በባር፣ በአትሞስፌር፣ ፒኤስአይ፣ ሚሊሜትር ሜርኩሪ፣ ሚሊሜትር ዋተር የምንላቸው በእነዚህ ሜጀር ይደረጋል። ፕሬሸር ሳይንቱ ግን ምንድን ነው? ፓስካል። የፕሬሸር ሳይንት ፓስካል ነው። ስለዚህ ከነዚህ ነገሮች ከቶር፣ ከባር፣ ከኤቲኤም፣ ከፒኤስአይ ወደ ፓስካል መቀየር መቻል ይኖርብናል። ብዙ ጊዜ ሚሊሜትር ሜርኩሪ እና ሚሊሜትር ዋተር ፍሉድ ዳይናሚክስ የሚል ኮርስ ትማራላችሁ ወደፊት። ሞር ሜካኒካል ኦር ኤሌክትሮ ሜካኒካል የምትገቡ ሰዎች ፍሉድ ዳይናሚክስ የሚባል ኮርስ አለ፣ እዛ ላይ ታገኛላችሁ ፕሬሸር ካልኩሌሽኖች። ስለዚህ የዛኔ እነዚህን ካልኩሌሽኖች ማወቅ ይኖርባቸዋል ለመቀየር ማለት ነው ኦፕሬሽኖች። ኦኬ ሆምወርክ ኩዌሽን ላይ ደረስን። ስለዚህ እነዚህ ሆምወርክ ኩዌሽኖች ላይ ቴብሎች ላይ ተቀምጠዋል፣ ኮንቨርሽን ዩኒቶቹ ተቀምጠዋል። ስለዚህ እነዛም በመጠቀም ያው እንትኑን ትንሽ እንድትይዙት ማለት የተወሰኑ ቤዚክ የምላቸውን አስቀምጬላችኋለሁ የሆነ ነገር እንድትይዙ በማለት ነው። ብዙ ጊዜ ፈተናዎች ላይ ይሄን ኮንቨርት አድርጉ ብሎ ይመጣሉ። እንደዛ ባይመጡ እንኳን በካልኩሌሽን ሲሰጣችሁ የተለያዩ ዩኒት ሊቀመጥላችሁ ይችላል። የሆነው ነገር በሆነ ዩኒት አስቀምጡ፣ የሆነው ነገር በሆነ ዩኒት አስቀምጡ፣ የሆነው ነገር ፈልጉ ይላል። ስለዚህ ሁሉንም ወደ አንድ ዩኒት መጀመሪያ መቀየር መቻል አለብን። ከዛ በኋላ ነው ካልኩሌሽን የምንሰራው። ስለዚህ ይሄንን ማወቅ ይጠቅማል። ስለዚህ እቺን ሆምወርክ ስሩልኝ፣ ብትሰሩ ጥሩ ነው። እንደውም ኮመንት ላይ የኤ ይሄ ነው መልሱ፣ የቢ ይሄ ነው መልሱ እያላችሁ ብታስቀምጡ ደስ ይለኛል። ምን ያህል እንደሰራችሁ ቼክ ለማድረግ ማለት ነው። ኦኬ ሆምወርካችንን በዚህ መልኩ ካየን ሌክቸር 4 በዚህ መልኩ ተጠናቋል። ስለዚህ ያው ሁሌም ስለምታዩ እናመሰግናለን። ቻናላችንን ሰብስክራይብ ማድረግ አትርሱ። ያው የሁሌም የኛ እሳቤ ወይም የኛ ምኞት ሆኖ የሚቀር ነገር ሳይሆን እንድትሆኑ የምንፈልገው ወይም እንድታሳኩ የምንፈልገው ያው ፊዚክስን ኤፕላስ አምጥታችሁ ቢዮንድ ዘ ማርክ እንድታስቡ ማለት ነው። ወደ ሪል ላይፍ እንዴት አፕላይ እናደርጋለን የሚለውን እንድታስቡት የኛ ሌክቸር ያው ያግዛችኋል ብለን እናስባለን እና ሁሌም አላማችን ያ ነው። ፊዚክስን ከቲዮሪ ቢዮንድ ማሰብ መቻል አለብን። ስፔሻሊ ኢንጂነሪንግ ጆይን የምታደርጉ ተማሪዎች በዛ ልክ ማሰብ አለባችሁ እና ቪዲዮዎችን ሼር አድርጉልን ለጓደኞቻችሁ እና ሁሌም ኮመንት ሀሳባችሁን በዛ ኮመንት በማድረግ አግዙን። ቴንኪው፣ እናመሰግናለን።